ተሻለች ሀገርን ለትውልድ ለማሻገር እንግዲህ ትክክለኛው ፍሎር ትክክለኛው ሜዳ የከፍተኛ ትምህርት ተቋማትና ትምህርት ቤቶቻችን ናቸው። ልጆች ታንጸው ብዝሃነታችንን ኔጌቲቭ ሳይድ ኔጌቲቭሊ ዲኮድ አድርገው በተለያየ መልኩ ለራሳቸው ጥቅም ለማዋል የሚፈልጉ ሰዎችን ባለመስማት ብዝሃነታችን ውስጥ ያለውን ፓወር ኃይል አቅም ለተሻለች ሀገር ግንባታ አንሎክ አድርጎ ወይንም ደግሞ ከፍቶ ለመጠቀም የሚያስችል መጠቀም የሚችል ትውልድን መቅረጽና ለሀገር ማድረስ ትልቁ ተልኳችን ነው ማለት ነው። ስለዚህ ያንን የሚያስከጅል ወይንም ደግሞ ያ እዛ መንገድ ላይ ነን እንዴ የሚያስብል አይነት ነገር በካምፓሳችን በኮሌጃችን ተማሪዎች ላይ በየጊዜው እያየን ስለሆነ ይሄ የዩኒቨርሲቲውን እንዲሁም የካምፓሱን ማህበረሰብ ሊያስደስትና ሊያኮራ የሚገባ ነው። ለዛ ነው ቀደምም ልጆቻችን ላይ ይሄን አይነት አንድ መናበብ ያሳዩን አይነት አብሮነት ስላሳዩን እንኳን ደስ ያላችሁ ያልኩበት ዋናው ሚስጥር እሱ ነው ማለት ነው። እንግዲህ ስለዚህ ተማሪዎቻችን ቀደም እንዳሳያችሁን እዚህ መድረክ ላይም በፕሮግራም እንዳሳያችሁን ያለ እርስ በርስ የተለያየ ብዝሃነታቸውን ሪኮግናይዝ አድርገው ወይንም እውቅና ሰጥተው ከተለያየ የባህልና የቋንቋ ያለውን ልዩነት እንዳለ እንደ ግብአት ተወስዶ አብሮ በመማማር በመረዳዳት በመደጋገፍ አብሮነት እየጠነከረ ያለበት ካምፓስ መሆኑን የሚያሳየን በተማሪዎች ህብረት ውስጥ ያለው ነገር እንዲሁም በተማሪዎቻችን መካከል ያለው መስተጋብር ግልጽና አቅም የሚሰጥ ወይንም ደግሞ ለእኛም ጥሩ ኃይል የሚሆን መምህራኖቻችንም ሌላውም ድጋፍ ሰጪ ሰራተኞችም በዛ ልክ አርአያ ሆነው ተማሪዎቻችን ሊያንጹ እንደሚገባ አስገዳጅ ኢንቫይሮንመንት በተማሪዎቻችን በኩል እየተፈጠረ መሆኑን እንድታውቁና እንድትገነዘቡ እላለሁ ማለት ነው። ለማህበረሰቡ ለዩኒቨርሲቲው ለኮሌጁ ማህበረሰብ ማለት ነው። ይህንን ካልኩ እንግዲህ ባህሉ ይሄ የዋናው ፕሮግራም እንደ ሀገር ጅጅጋ ላይ ከህዳር 25 ጀምሮ እስከ 29 የሚከበረውን ፕሮግራም እንደ መዳረሻ በከፍተኛ ትምህርት ተቋማት እየተከበረ ያለ ነው። ስለዚህ ይሄ ፕሮግራም ሰላም የሆነ ጥሩ መነቃቃትን የሚፈጥር አብሮነታችንን የሚያረጋግጥ እንዲሁም ብዝሃነታችንና እኩልነታችን ተጠብቆ ሀገራዊ አንድነታችን የሚጸናበት እንዲሆንልን እመኛለሁ። ይህንን ካልኩ እንግዲህ ፕሮግራሙን ላዘጋጁ ላቀናጁ ለካምፓሱ የማኔጅመንት አባላት እንዲሁም ለተማሪዎች ህብረት ለገርልስ ዩኒየን እንዲሁም ለዋናው ለተማሪዎች ህብረት ሁላችሁም ከልብ አመሰግናለሁ። ቴንክ ዩ።